የኔዋይ ባላደ ፊልም ዘጠናስ ነጥባ አወየው ጊታሯን ያንቀለቅላታል ኒኪ በሙዚቃው ያነጋግራታል በዚህ ዓለም ላይ መጥፎ ሙዚቃ የለም ሙዚቃ ሙዚቃ ነው ምርጫው ያንተ ነው አቀናባሪ ፕሮዲውሰር የዜማ የግጥም ደራሲ ጊታሪስት ኪቦርዲስት የሙዚቃ መምህር ሚኪጃኖ ሚካኤል አይሉ ሚካኤል አይሉ ከሙዚቃው ጋር የተገናኘው ገና ብላቴና ሳለ ነበር በአምስት ዓመቱ ሙዚቃ በውስጡ የሰረሰረውና የጀማመረው ጊዜ ነበረ ምክንያቱ ደግሞ አንድ ዝግጅት ሲከታተል ኅብረት ትሬትን ከማይክል ጃክሰን ጋር የተመለከታት አንዲት ሴት ጊታሯን ይዛ ስታሽ ሙነሙነው ይመለከታል ከዛን ጊዜ ጀምሮ የጊታር ፍቅር በውስጡ አደረ ሚኪጃኖ ሚካኤል አይሉ በትምህርት የዋዛም አልነበርም በካቴድራል በልደታ ክፍለ ከተማ ከፍተኛ ትምህርት ቤት በኋላም አዲስ አበባ ዩኒቨርሲቲ በመግባት ኢኮኖሚክስ ዲፓርትመንት በመቀላቀል አጥንቷል በውስጡ ሲላወስ የነበረው ሙዚቃ ነው ሙዚቃና ሙዚቃ በ11 ዓመቱ ጊታር ሲነካካም እንደነበረ በየሚዲያዎች ገልጿል እንደውም 12ተኛ ክፍል ትምህርቱን ሲጨርስ አይ ቱ ቢ ሮክስታር ትልቅ ሙዚቀኛ የሞን ውጥኑን ከዛን ጊዜ ጀምሮ ነበረ ስንኙን ያሰፈረው የአሬዲ ሙዚቃ ትምህርት ቤት በቫዮሊን ተምሯል ከዛም የተለያዩ ክለብና ባንዶች በመግባት ሙዚቃን አጅቦ ሰርቷል ከገባባቸው ባንዶች መካከል ዳዊት ጽጌ ባንድ ሁለት አምስት አንድ ባንድ የኬኒ አለን ጃኖ ባንድ የኔ ዜማ ባንድ በክለብ ደረጃ አዩ ክለብ ማይ ክለብ ጆርካ ውዳሴ ክለብ በመግባት የራሱን ጥበብ እያሰመረ ተጉዟል እንዲህ እንዲያ አቀናባሪ የዜማ ደራሲ ፕሮዲውሰር ጊታሪስት ኪቦርዲስት ሚኪጃ ነው ሚካኤል አይሉ የመጀመሪያ ሥራው ከሕዝብ ጋር በሂበልጥ ያስተዋወቀው ከስመ ሞክሽው ጋር የሚካኤል በላይነን ትዝታን የተሰኘ ሙዚቃ ነው ግጥሙን ጌትነት እንየው ዜማውን ሚካኤል በላይነ ቅንብሩን ወርቃማ ጉዞን ለመጀመሪያ ጊዜ ያሰፈረው ሚካኤል ኃይሉ አብረው ይህን ሙዚቃ ሠሩ ከዛን ጊዜ ጀምሮ በሕዝብ ዘንድ መነጋገሪያ ሆነ አንዲት ስያሜም ሰጡት ቀጣዩ የሙዚቃው ቁንጮ የሙዚቃው አልጋ ወራሽ እያሉ ያሞካሹታል ብዙ ሙዚቃዎች ማለትም ከአርባ በላይ አልበም ተሳትፏል በጥቂቱ ለመግለጽ ያክል ጃኑ ባንድ አንድና ሁለት ለራስ ነውና ኤርታሌ ቴዲ አፍሮ ጥቁር ሰው ጎሳኤ ተስፋዬ ዮሴፍ ገብሬ እስከ መቼ ነው ዳዊት ጽጌ የእኔ ዜማ ራይል ጌቱ ታምራት ደስታ አብነት አጎናፍር ግርማ ተፈራ ማዲንጎ አፎርቅ ዮ መኮንን አቤል ሙሉ ጌታ ዳና አድማሱ ጃኪ ጎሲ ቴድሮስ ሞሲሳ ሄለንበሬ በሬ ዚጊዛጋ አብርሃም ገብረመድን ሌሎችም ይጠቀሳሉ የዚህን ዘመንና የዚያን ዘመን ማጋመድ የማይከብደው ሚኪጃኖ የራስን አሻራ በራስ የሙዚቃ ቀለም አስተሳስሮ ሰርቷል በነጠላ ሙዚቃዎቹ የክቡር ዶክተር አሪ ሙሐመድ ቢራና አብርሃም በላይነ ሻላይ ዳርም የለው አብራም በላይነ ሻላይ ታምር ግዛው ታምር ግዛው ሌሎችንም ሰርቷል የነ ጃኪ ጎሲ እንዳምረው ሌሎችንም ሙዚቃዎችን እየሰራም ይገኛል ሁለገቡ ሙዚቀኛ ሚካኤል አይሉ ብዙ ብዙ ማለት ይቻላል ከብዙዎቹ ጥቂቱን አነሳን ለጆሮ የሚጣፍጡ ለመግለጽ የሚያሸንፉ ሙዚቃዎችን እየሰራም ይገኛል ሶስተኛ አልበም የሚካኤል በላይነን ማቲ ያስተፈራ የመሳሰሉትን እየሰራ ይገኛል ስለሰጠን የሙዚቃ ቅንብሮች የዜማና የግጥም ስራዎች ስለምትሰጠንም ስለሰጠንም እጅግ በጣም እናመሰግናለን በኔ ቫይብ የሙዚቃና የመዝናኛ ዝግጅት ጊዜን ስራን ሰውተ ስለመጣ በአድማጮቻችን ስም በድጋሚ ከልብ እናመሰግናለን የኔ ቫይብ ተመስገኑ ካሪ ያገኝ ግኔ ነው ትዝታ ዜማ ትዝታ ሰላም ጤና ስጥልን የተከበራችሁና የተወረዳችሁ ውድ አድማጮቻችን እንዴት ናችሁ ውለው ከሚያመሹበት አራዴ ፍም ዘጠና አምስት ነጥብ አንድ የኔ ቫይብ የሙዚቃና የመዝናኛ ዝግጅታችን ወደ ያላችሁበት መድረሱን አሁን ጀመረ እስከ ጼሳ ድረስ አብረናችሁን ቆያለን ፕሮግራማችንን ስንጀምር ደግሞ እንደ እንደሞከር ነው የዛሬ ስፔሻል እንግዳ ነው ያለን እንግዲያንም ሰርፕራይዝ ያደረገ ንትነ ኒኪ ነው የዛሬ እንግዳችን ነው ሚካኤል ሀይሉ በብዙ ቅንብሮቹ እናቀዋለን ኪቦርዲስትም ነው ጊታሪስትም ነው የግጥም ደራሲም ነው የዜማም ደራሲ ደራሲ ነው ያው ዛሬ ደግሞ አክብሮን ስቱዲዮ ድረስ መቷል እጅግ አድርገ እናመሰግናለን ስላከበርክ በጣም አሪፍ እሺ ተሙሻ ፕሮግራማችን ጀምሯል ሚኪ ጃኖን ጥያቄዎች እንታይቀዋለን ለሚኖራቸው ሀሳብ አስተያየት ጥቆማ ደግሞ 8545 ላይ አጭር ገጽሁፍ መልክቶቻችሁን ልትልኩል እንችላላችሁ 0115585431 ወይም ደግሞ 32 እያረጋችሁ ደግሞ ልትደውሉል እንችላላችሁ ቲክቶክ ላይ ላይቭ አለን ቴሌግራም ላይ ላይቭ አለን አራዴፍ ወይም ዶትኮም ድረገጻችን ላይም እዛም ላይ ላይቭ አለን በመላው አዲስ አበባ ና አካባቢ ደግሞ በጽና አምስት ነጠባን እንደ እያደመጣችሁን ትገኛላችሁ ሚኪ እንዴት ነው እንኳ እንደና መጠ እንኳ እንደና ቆየኝ አባቴ እግዚአብሔር ይመስገን በጣም አሪፍ የስቱዲዮ ስራ ቢዚ አድርጓል በደብ በቅርቡ ብዙ የምንጠብቃቸው አልበሞች አሉ ያሉ ሲንግሎችም አሉ የወጡም አሉ እንግዲህ በጉጉት ነው የምንጠብቀው በጣም ቆንጆ እሺ ተሙሻ እሺ ሚካኤል በሙዚቃው ምን አተረፈ እንደው በሚለው መጀመሪያ ልነሳ ነው በጣም ቀላል ጥያቄ የምትመስል በጣም ከባድ ጥያቄ ናት ብዙ ነገር ነው አንድ እውቀት ሁለት ሰው የሰው ፍቅርን የዛ ነው ያል ሳይድ በጣም ድካም ግን እግዚአብሔር የተመሰገነ ም ይህም በልተ ኑር እስከ ድረስ ኑሬን ሰጥቶኛል በጣም አሪፍ ከኑሮ ጋር ማለት እንዲህ እንዲህ ብዬ አልነግረም ኑሮ ማለት መኖርን ብቻ ሳይሆን ከሰው ጋር ን ሪሌሽንሽፕን በተመለከተ በተለይ እሱ በጣም ብዙ ሰው እንድተዋወቅ አድርጎኛል በጣም ብዙ አርቲስቶች እንዳገኝ በጣም ከሞወዳቸው በጣም ማከብራቸውን አርቲስቶች እንዳገኝ አድርጎኛል ከተለያዩ ሙዚቀኞች ጋር እንድገናኝ ሆኗል ከእነሱም ብዙ ትምህርት እንድቀስም ሆኗል ከዛ ባሻገር ያው ሌላ ሌላ ነገሩን እንዳለ ነው ድካሙ ያለነው ነው ምናምኑ ሁሉ ነገ ኔጌቲቭ ሳይዶቹ በጠቅላላ መኖራቸውን የመኖራቸውን ያህል ፖዘቲቭ ይበዛል ነገርኩ ነው ከባድ ጥያቄ ናት ግን እንዲህ እንዲህ ብዬ የምነግር ነገር አይደለም በእዚህ እንትን ላይ በመኖሬ እዚህ ስራ ላይ በመኖሬ በጣም እንዴት ነው ተጠቃሚ ነኝ አመስጋይ ነኝም በዩቲብ ቻናል እንግዲህ የትምህርታዊ ስልጠና እየሰጠ ነበር ና እንደ እሱ ነገር የደረሰ ምንስ አገኙበት ሰዎች እና ይቀጥላል ወይ የሚለውን እስኪ አንድ ላይ ቻናሉ አጀማመር ትምህርት ለመስጠት በናም በሚለው አይደለም እንደዛ ሳይሆን በቃ በጊዜው የምታውቃቸውን ነገሮች አሁን ለምሳሌ እኛ እድሉን አላገኘን አይደል እኛ በምናድግበት ሰዓት ዩቲብ የለም ኢንተርኔት የለም ምናምን ቢኖርም እንኳን ያለው የመዳረስ መጠኑ ብዙም አይደለም ነበረ ስለዚህ ያን አክሰስ አልነበረንም እኛ ስናጠና እኔም በኋላ ዩቲብ ላይ እኔም ሪሰርች ማድረግ ስጀምር ከሆነ ጊዜ በኋላ ሪሰንት ለምን እኔ ራሴ አትሊስት የማቃቸውን በራሴ በገገማ ያገኘኋቸውን አንድም ከሌላም ዩቲብ ላይ የተማርኳቸውን ነገሮች ምናምን ምናምን ለምን ሽራር አደረግም አየ እዚህ ስራ ላይ ስትሆን የኤክስፔክት የሚያደረግህም ሰው ይኖራሉ ከአንተ የሚያደረጉ ሙዚቀኞች ይኖራሉ ተለይ ስቱዲዮ ስራ ላይ ምናም ብዙ ሰው አለ ማለት መስራት የሚፈልግ ሰው አለ እና ቤሲክ ነገር ቤሲክ ኦርጋናይዝድ የሆነ ነገር ምናምን አደለም ኦርጋናይዝድ አደለም ግን ሀሳብ አላል ሼር የምትደራረገው ነገር ልክ እንደዛ ፖይንቶችን እየመረጥኩ ዝም ብዬ እንደዛ ነበረ ሰራ የነበረው ግን በጣም ኤክስትሪምሊ ታይም ኮንሲሚንግ ሆነ ጊዜ በጣም ይገላል መምረጥ አለ ቢቪን አሁን ውጭ ሀገር ያሉ የሙዚቃ ፕሮዲሰሮች አሉ ዩቲብ ቻናል ኖሯቸው ስቲል ሙዚቃ እያቀናበሩ ምናምን የሚያደርጉ አሉ ግን ከሆነ ጊዜ በኋላ እነሱ ራሳቸው ከሁለት አንዱ መምረጥ ሲሽን ውስጥ ገቡ አቴንሽን ይፈልጋል ከኮንቴንት ዴቨሎፕመንት ጀምሮ እስከ ቀረጻ ፕራክቲስ ቀረጻ ከዛ በኋላ ኤዲት ምናምን ምናምን ተደርጎ እስከምትለቃት በሳምንት አትሊስት ሁለት ቪዲዮ ወይ አንድ ቪዲዮ መልቀቅ ኮንቲኒቲ ለማስቀጠል ማለት ነው ያንን ለማድረግ ቴክስ ታይም በእኛ ስራ ደግሞ ትንሽ ከባድ ነው ውጭም ያሉት ዲስቲንክቲቭሊ አደገኛ ሙዚቀኞች ቢሆኑ እንኳን በቃ ይሄንን ይሄን ነገር እንደዚህ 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 አድርገ ኮንቴንቱን ብለቅ ይሻላል ብሎ ዲስቲንክቲቭ ይተውታል ማለት ነው ዋናውን ስራቸው ተው ወደዚህ የገቧሉ ይሄኛውን እርግፎ አርገብተው ደግሞ ወደዚያ ወደ ነባሩ ስራቸው የተመለሱም አሉ ሶ አሁን ከራሴ ፐርስፔክቲቭ ሳየው ታይም ይገላል በጣም ነገር ግን በተቻለኛ አቅም አትሊስት እንደዚህ በጣም ጽድት ባይልም እንኳን ተመልሼ ለመቀጠል ፕላን አለኝ ዩቲብ ላይ እየጠበቅን ነው በዚህ አጋጣሚ አንተ ሰው ማለት ትንሽ ሰው አለ ይንን የሚለኝ በጣም ብዙ ሰው ነው የሚጠይቅን ግን ያው ትንሽ የስራ ጫና ስላለ ያችን የስራ ጫና ኮምፕሮማይዝ ለማድረግ ስለሚያስቸግር ነው ለዛ ነው የጠፋሁት ግን መለሳሉ ዩቲዩብ ላይ ከሚካኤል በላይነህ ጋር አንድ ቪዲዮ ነበራቸው እዛ ቪዲዮ ላይ ደግሞ እያየን ነበረ ሙሉ የጊታር አልበም ልታወጣ እንደነበረ እያወራህ ነበረ ታውቀው እንዴ ምን ላይ ደረሰ የጊታር አልበም ሳይሆን የራሴን አልበም ነበረ በድምጽ አዎ የነበረው ግን እንደ ነገርኩ ነው በጣም ብዙ ፕሮጀክት ስትይዝ የራስን ለራስ ብዙ ትቀንሳል ወደ ኋላ ትላለ ምክንያቱም ሰው ስራ ይዞ ሲመጣ አንተ ላይ ብዙ ነገር ዲፔንድ አድርጎ ነው የሚመጣው አክብሮ የመጣን ሰው አክብሮ መሸኘት ግዴታ ነው አይደል ስለዚህ ከፎከሱንም መስጠት የፈለጉትን ያህል ፎከስም አልሰጣት ምናልበሙ ማለት ነው ለራሴ ሲቀጥል ዘፋኝነት በጣም ማከብረው ሙያ ነው ምናልባትም በጣም ከባድ ሙያ ነው ከምትገምተው በላይ ማለት ነው ለጊታሬ የሰጠውትን ያክል አቴንሽን ለድምፃዊነት አቴንሽን አልሰጡም አይዋሽም በዚህ አይደል ስለዚህ የምታከብረ ከሆነ ወይ ወደ ማርኬት ላይ የምትመጣ ከሆነ አትሊስት መሰጠት ያለበትን ዴዲኬሽን ና መሰጠት ያለበትን መስዋትነት ከፍለ ራስህን አብቅተ ነው መምጣት ያለብህ መስፈን አዎ ዘፍናለሁ አለሁ ይችላለ መስፈን እሱ አር ግን መስፈን ማለት ዝም ብሎ ማንቀረር ብቻ ነው እንዴ እነሱ ሆነ ማንም ሰው ይዘፍናል ያንጎረጉራል ቤቱ በጣም ጽድት ያለ ጽድት ያለ ድምጽ አለ በየቤቱ ብያው ድምፃዊ ግን ድምጻዊ ለመባል ግን የሚከፈሉ ብዙ መስዋዕት ነቶች አሉ መማር ያለበት ብዙ ትምህርቶች አሉ ከዛ በኋላ ደግሞ ከአንተ የሚጠበቅብህም ነገርም አለ መስፈን ማለት እኮ አንድ ስሜት አለለ የግጥምና ዜማ ደራሲ የሚሰጥህ ዘፈን ላይ ስሜት አለ ካራክተር አለ የዛን ካራክተር ገጸ ባህሪ ተላብሰህ ነው ምት ና በሪትም ወይም ና በሪትም ተገድበህ በሙዚቃ ውስጥ ተከበህ እሱን ነው እሱን ስሜት ነው ለሰው የምታቀባው አሪፍ ዘፋኝ የሚባለው የሚያዳምጠው ሰው እሱ የእሱን ድምጽ ማድነቁን አቁሞ ግጥምና ዜማ ግጥምና ዜማው ላይ ያለውን ስቶሪ መስማት ሲችል ያዘፋኝ አደገኛ ያዘኸኝ ነው ይባላል ያንን ማስቻል በጣም ከባድ ስራ ነው መስፈን ይቻላል ሀላፊነትም አለሁ በጣም ከባድ አሁን ያለው የሙዚቃ ኢንዱስትሪ ግማሾቹ ሙዚቃ ኢንዱስትሪ ወድቋል የሚል ግማሾቹ ደግሞ አይ የአሁኖቹ በደንብ እየሰሩ ይገኛሉ ይላል እና ከየተኛው ወገን ላይ ጊዜውን ይመስላል ባይነኝ ነው ሙዚቃ ጊዜው ምንድን ነው እያቀረበ ያለው ምንድን ነው በድሮ እሳቤ ልትቀጥል አትችልም ወይም ደግሞ በድሮ መንገድ ልትቀጥል አትችልም ወተቨር ስሎ በጣም እንደ የሚያገር እድገቱ ዘገምተኛ የሚባል እድገት ያለ ሙዚቃ ለውጡ ያን ያህል ድራስቲክ የሚባል ለውጥ የለም አንዴ ነው በቴዲ አፍሮ አቡጊዳን ያወጣ ጊዜ ኤልያስ መልካም ነው የመጡ ጊዜ ነው ቤዛን ሰት ነው በጣም የተቀየረው እንጂ ከዛ በኋላ በጣም ስሎ በሆነ መንገድ ነው ግን ዞሮ ዞሮ ያለውጣለ ጊዜው እየተቀየረ እንደሚሄድ ያስታውቃል ጊዜውን ነው የምንመስለው ለምሳሌ ቴክ እንትን ይሄ በፊት በፊት ስልክ የእጅ ስልክ ትኖራለች ግን ሙዚቃ አሰማንባትም በትንበሙዚቃ ለመስማት ኔሴሰሪ ሲዲ ትገዛለ አትሊስት ሞዴሬት ያኔ ከነበረው አሁን ካለው ያኔ ጊዜ ነበር ለሰው ዘፈን ለመስማት ቁጭ ብለን ልብ ሰተ ለመስማት አሁን ሁሉ ነገሩ ፋስት ነዋል አይደል ዘፈኖቹ አላጠሩብም ከዛ ይጀመራል አንድ ሁለተኛ አዳማጩም ራሱ አትኩሮት ሰጥቶ የመስማት ዘፈን ኦኬ ስትሰ ሜሎዲ ያምራሉ ናም ብለ ወደ ራስ ላይፍ በጣም ላይፍ ቢዚ ነው ያቀውሳል ሰውን አይደል የዛ ነው ያህል ከእኛም አቴንሽን ተከፍሎበታል ወይ ብለ ለመጠየቅ በሁለቱም ሳይድ አዳማጩም አቴንሽን ትንሽ ነብኳል በሰሪውም ጋራ ያ አለ ይሹ በጣም አሪፍ እንደሁም ይሄንን ካነሰው አይቀር ሙዚቃ ምናሁን ስሜቱን አዳማጩን አይተ ነው የምትሰራው ወይስ የራስን ስሜት ነው ቅንብሩን የምታቀ ነበረው እኔ የኢትዮጵያ የፖፕ ሙዚቃ አቀናባሪ ነው ፖፕ ማለት ፖፒላር ማለት ነው ሁሉም ያካተተ ማለት ነው ማካተት አለበት ኦዲንሴን ማምረት አለብኝ የጃዝ ሙዚቀኛ አይደለም ወይ የእንትን ሙዚቀኛ አይደለም እንደዛ ብዬ ጃነር መርጬ ወይ ብቻይን ለራሴ የማዳምጠውን ሙዚቃ ልሰራ ይችላለሁ ሰው አንደርስታንድ ካላደርገው ሰው ኢንጆይ ካላደረገው ዋትስ ፖንት ኢንተርቴን ልታደረግ ነው እዚህ ጋር ይሄ ለፖፕ ፖፕ ሙዚቃ ላይ ላሉ ፖፕ ሙዚቃ ሴክተር ውስጥ ላሉ ነው ከዛ ውጪ ላሉ ደግሞ እንደ የራሳቸው የየራሳቸው ፍልስፍ ነው ይኖራቸዋል ያ ትክክል ነው ለእነሱ ትክክል የሆነላቸውን መርጠ የመሄድ መንገድ አላቸው ምርጫም አላቸው ለእኔ ግን አንደርስታንድ እንደማድረገው ግን እኔ ፖፕ ሙዚቃ ነው የሚሰራው አሁን ባለ አሁን እየሰራሁት ያለው ተሱ ነውል ፖፕ ሙዚቃ ማለት ፖፕለር ሙዚቃ ማለት ነው በኢትዮጵያ ፖፕ ሙዚቃ ነው የሚባለው ኢትዮጵያ ሌላው ሀገር ስቴል ኦሬንታል ልትባል ትችላለ ፎልክ ልትባል ትችላለ ትራዲሽናል ግን ፖፕ ማለት ፖፕላር ነዋል ለሁሉም ማለት ነው ስለዚህ ቢሆን ሁሉም ማለት ነው አዎ አዳዲስ የሙዚቃ አዳዲስ የሚመጡ የሙዚቃ ተተኪዎች አሉ ና ወደ ሙዚቃ ኢንዱስትሪ ለመቀላቀል የሚያስቡ በጣም ብዙ በርካታ ቅድምም እያነሳ ነበረ በየቤቱ ቆንጆ ድምጽ ያላቸው አሉ ብላል። ና የሚመጡ አሉና ና ለእነሱ እንደ ምን ትመክራቸዋል ከቅንብሩም ከራስ ማንጻር ከመድረሻዊ ይልቅ መንገዱ እናጠጥሙት መዳረሻው ጋር ስትደርስ መንገዱን ው እንዴት እንደ ደረስ ክግራ ከገባ በቅ የተሰጠህን ቫሉ ያገኘኸውን ነገር ከጉባ አቆጥረው ሰ የምትከፍለው መስዋእትነት አስታውስ ምን ያህል መስዋትነት ይከፍላሉ ወይም ትከፍላለ የምትፈልገው ነገር አለ አለ ምን ያህል መስዋትነት ትከፍላለ እኛ ከፍለናል በጊዜያችን እኛ የከፈልነውን ያህል ከፍለናል በቂ ነው አይደለም ያ ሌላ ሰብጀክት ነው ግን ከፍለናል ሌሎቹም እንደዛ ይከፍላሉ ወይ ብዙ ጊዜ በዚህ ጄኔሬሽን በተለይ ያየሁት ኒው ጀኔሬሽን ችኮላ አለች ትንሽ መቸኮል አለ አንድም ያቺ መቸኮል የመጣችው ላይፍ ኦፍ ኮርስ ያ ይመስለኛል ህይወትም ሁሉ ነገር ፈጥናል አንድ ሱ ሁለት ቴክኖሎጂካል አድቫንስመንት በጣም ብዙ አለ በጣም ብዙ ኢንፎርሜሽን ነው ቦምባርድ የሚያደረግ ስለዚህ የአይኔ ዋጅ ሆንባል ሁሉ ነገር ከዛ ግን የምታየው በልጅ ልጁ ነገር ለፊት ይታያል በየሚዲያው በየሶሻል ሚዲያው በየወሉ ነገር ይታያል የቱ ጋና የሚለውን ጥያቄ መጠየቅ ያለብህ ያን ይሆናል ማለት ነው በጣም አሪፍ ስለዚህ ያስከፍለዋል ዋትስ ት ፕሮሰስ ሜንቶር ይኖራቸው ፕሮሰሱን ተከት እራሳቸው ላይ ይስሩ ወጥሮ መመኘት ሳይሆን ወጥሮ መስራት ይሻላል በጣም የሚገርም አገላለጽ ነው የሚገርም አገላለጽ ነው የገለጸበት መንገድ በደንብ ወይ በደንብ በደንብ ሴንስ ህቶሻላ ቅድስ እሺ የዛሬ እንግዳችን ሚኪ ጃኖ ሚካኤል ሀይሉ ነው ሰማኒ አምስት አርባ አምስት ላይ አጭር የጽሁፍ መልክቶቻችሁን ላኩልን ዜሮ አስራ አንድ አምስት ሀምሳ ስምንት ሀምሳ አራት ሰላሳ አንድ ወይም ደግሞ ሰላሳ ሁለት ላይ ደግሞ ለትደውሉልን ችላላችሁ እንቀጥላለን አዎ ኤልያስ ጋር እንምጣና ቅድም ምስል ኤልያስ እያነሳ ነበረ ችሎታን አይቶ ጊታር ሰጥተዋል እና በዛሽ ጊታር ስንቱን አቀናብረል አሁነስ ጊታሩ አለች ወይ የትን ያረካት ጊታሩ አለች ቤትናት አንድም ዘበን አልሰራም በሱ አልሰራምም አልሰራምም ወደፊት እሱ ኤልያስ እንደ ቅርጽ ነ የእኔ ጥያቄ ደግሞ እዚህ ጋር መጀመሪያ ኤልያስን ስታገኘው ምን ተሰማ እንዴት ነበር ያገኘው ፕሮሰሱ በጣም ረጅም ነው ግን ዘካርያስ የሚባላል የእሱ ጓደኛ ጊታሪስት አለ አሁን ከሳሙኤል ኤርጋ ጋር የሚጫወተው ጊታሪስት ማለት ነው እሱ ነው ኤልያስ ጋር የወሰደኝ እንዴት ተሰማህ ለሚለው ጥያቄ እንስለ ነው አይሻል ቀረጮች ያጥረኛል ብለ መስፈ ዘፈኑን ቀጥ ሙዚቃ አድምጠን እንመለስ አለ ሚሚዚቃ አንድ ጥያቄ ይና የመጨረሻ ማርኬቱ ተከትለው እንግዲህ አንዳንድ ሙዚቀኞች ይመጡ ና አንተ ጋር በዚህ ሙዚቃ ስልት ስራልኝ የሚል እና የተጋጨው አለ ከድምፃዊ ጋር በጣም ብዙ ጊዜ በጣም ብዙ ጊዜ ከብር ጋር ነው ወይስ አደለም ይውልም መጀመሪያ ደረጃ አንተ መስፈን ትፈልጋለህ እንበል አንተ መስፈን ትፈልጋለህ የምትዘፍነውን ነገር የምታውቀው አንድ ከምትሰማው ነገር የምታዳምጣቸው ነገሮች ኢንፍሉዌንስ ያደርገዋል የምትወዳቸው ዘፋኞች ኢንፍሉዌንስ ያደርገዋል ምናም ምናምን ነገር ግን ዩዥዋሊ የራስህን ታይፕ የምታውቀው በራስህ ብቻ ላይሆን ይችላል ፕሮዲሰር ሊያቅ ይችላል የራስህን ድምፅ አንተ ላጣቀው ትችላልክ ያለህበትን ኬፕብሊቲ ራስህን ከመጀመሪያው ጀምሮ እያስተማርክ ያልመጣ ሰው ከሆንክ ሌላ ሁለተኛ አካል ያስፈልግ ግድ ይላል ማለት ነው ያ ሁለተኛ አካል በሚነግርህ ሰዓት ግን አንተ ከለመድከው ነገር ጋር ይጣለዝባል እዛ ክላሽ ውስጥ ትገባለ በዛ ውስጥ አቀናባሪው ብቻ አይደለም ዜማ ደራሲም ሁሉም ዞሮ ዞሮ ስራቸው ፍሩት እንዲያገኝ አይደለም ይሰሩት ያንን ስራ በአንተ ድምጽ ምክንያት ወይም ደግሞ በአንተ መስራት እየቻልክ በሌላ መንገድ እነሱ እየታያቸው የራስ ድምጽ ባይተበ ለራሳችን ሌላ ነው ከውጭ ሲሰማ ሌላ ነው እኛ በአጥንታችን በኩል ሬዞኔት አድርጎ የሚገባ ነገር ነው የሚሰማናል ሁላችን ስናውራ ጆሮ እንደፍነት ትሰማለ ራስ አይደል ሬዞናንስ ነው ንዝረት ሰው ግን አንተን ሲሰማ ግን ሌላ ድምጽ ነው የሚሰማ ገባ ሌላ ነው አንተ ስዘፍ ለራስህ በጣም አደገኛ ሆን ክመስላ ውጭ ሲወጣ ሌላ ነገር ነው እንደዛ አጓጥም ያቃል በደንብ እና ተው እንደዛ አይሆንም በዛ ዳይሬክሽን ባትሄድ ጥሩ ነው ምናም ስትለው ምን አይነት ንቀት ነው አለ አንተ ማን የምትነግረኝ እሱን ይለን እንደዚህ አይነት አለ በጣም ሂደ ሂደን በእውነቱ እውነቱን መናገር ይከብዳል ን መቀበሉም ይከብዳል ለዛ ሰው ሊከብደ ይችላል ቢ የቆየበት ነገርም ስለሆነ አንዳንዴ ሲደጋገም ማመን ያስፈልጋል ብዙ ሰው አይድል ውድድር ምናምን አ አይድል ውድድ በአንድ አይድል ውድድር ውሳኔ አይሰጥም ምን ያልቀበልም ይሄንን ዳኝነት ምናምን የሚባለው ነገር አልደግፍም ናራ አልደግፍም ማንም የማንንም ህይወት በዚህ መንገድ ነው የሚሄደው ብሎ ሊወስንለት አይችልም ታለንት ከመቶ ፐርሰንት ሰክሰስ ውስጥ ታለንት ሰላሳ ፐርሰንት ነው ወይም ሀያ አምስት ፐርሰንት ነው የሚይዘው የቀረው ሀርድ ወርክ ነው የቀረው ዲሲፕሊን አክሽን ዲሲፕሊን እና ኮንሲስተንሲ ነው አንድን ሰው ያበቋል የሚለው ህሳቤ የሚኖረው ማለት ነው ሰላሳ ፐርሰንት ናት ታለንት በጣም ታለንትድ ሙዚቀኛ የሆንና ግን አንድም ቀን ፕራክቲስ አድርጎ በስን ስርአቱ የማያ ከሆነ ታለንት ከሌለው ነገር ግን ሰባ አምስቷን ፐርሰንት ያደረገው ሰው ሊበልጠው ይችላል በጣም አሪፍ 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 ያለ ነው የጃኖ ስብስብ የግሩፑ ስብስብ እንደው ምን አተረፍክበት ጉዞ የጃኖ ስብስብ አንድ ላይ መሆኑስ ምን ያገኛችሁት ነገር አለ ምንስ የፈጠረበት ተጽዕኖ አለ እንደ ጃኖ ባንድ ማለት ነው ኔጌቲቭም ፖዚቲቭም አለ ፖዚቲቭ አቅማችንን ወይም አቅማችንን አየን አደለም አልሰራንም መስራት እንዳለብን አልሰራንም ኤክስፔክት እንደተደረገብንም አላልሰጠንም ፊውቸር ግን ሊኖረን እንደሚችል የሆነ አይነት ብርሃን ግን አይተንበታል ምንም ያልተነካ ነገር እንዳለ አይተንበታል መስራት እንችል እንደነበረ እንዳውቅ አድርጎኛለን ፐርና ፖዚቲቭ ነገር የዝንት አለም ጓደኞች እንዳገኝ አድርጎኛል ምን ያህል ምንም ያህል ብንጣላ ብንግ ምንም ብንል ማሁን ተፈርሷል ባሉ ግን ምንም ያህል ብንጣላ ብን ብንል ግን ስቲል ወንድሞቼን ናቶቼን አሉ ትዝታዎችን እስኪ አውራለ አረ ትዝታያስገረመ ትዝታ ግን ምንድ ነው በሰለክ ከዚህ ሁሉ ነገር አንድ ተማርኩ ብዬ ነው የማውረው ምንድን ነው ልጅነት አንዳንድ ጊዜ ሚስካሄድ ያረጋል ሳምታይምስ ንም አይተህ ኦኬ አይ ግዴ ለም ልጅ ዝሎክሎል ይችላል ስሜታዊ መሆኑ ልትል እንድትችልም ያስፈልጋል ራስህን መለስ ብለ ወደ ራስ ጣትን ቀስረ እንድታይ ያስፈልጋል እኛ በልጅ ማለት በልጅነታችን ብዙ ነገር ላይ ወጣ ነው ተፋጠጥ ነው እና ያንን ነገር እንዴት ሞኒተር ማድረግ እንዳለብን አላወቅ ነው አላወቅ ነውም እንዴት ነው ግን ከኛ ልክ ሴም ታይፕ ኦፍ ሲዌሽን ውስጥ ግን ያለፉ በጣም ብዙ ባንዶች ነበሩ ጥናት ዲሲፕሊን ተምር ያለው ነ ከዛ ለምሳሌ የጥናት ዲሲፕሊን ይገርም ነበር እኛ ጋር አሪፍ ነበር ሙዚቃ ክሬሽን እርስ በርስ ነው የምናወራው እዛው ነው የሚፈጠረው አብዛኛው ነገር ምናምን በጣም ደስ ይል ነበር ያ ቤተሰባዊነትን አትርፈናል የዛ ያህል ደግሞ ልጆች ነበር አንድ ነገር ለመገንባት በጣም ረጅም ጊዜ ይወስዳል ለመፍረስ አንድ ቀን ይበቋል ስለዚህ ፈርሷል ማለት ነው በአንዱ እንክትክቱ ነው ያጣው የስ ቦታ ትደርሱ ነበረ እንደው እንክትክቱ ባይወጣ የሱ ጋር አሁን በደንብ ብዙ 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 ነበር በደንብ በጣም በጣም ብዙ ነገር ምክንያቱም ያልወጣ ተብሎ እንኳን የተቀመጠ በጣም ብዙ ዘፈን በደንብ የተሰራ ብዙ አንድ እንደው ባልሳሳት አንድ አስራ ምናምን ሀያ ምናምን ሰፈን አይኖርም ያልተነካ ገና ማለት ነው እና በብዙ መንገድ መሄድ እንችል ነበር ሁለት አልበም ብቻ አዎ ሁለት አልበም እና ስንት አመት ነው የቆየ ስምንት አስር አመት አል ነበር ነው ስምንት አመት ምናምን ነው የሰራ ነው ኮንቲኒስ አል ኦኔን ኦፍ ሁሉም ኮሌክት ተደርጎ ስምንት አመት ይሆናል በስምንት አመት ውስጥ ሁለት አልበም በጣም ትንሽ ነው በጣም ትንሽ ነው ይሄ የእኛ ገርም ችግር ነው ሁሉም ዘፋኝ ጋር መታየት አሁን ስ እንዴት ነው ለመመለስ ተስፋ ይኖር ይሆን ጃኖ ባንድ ከልጆቹ ጋራ በደንብ እንገናኛለን በተለይ አሁን አሁን በደንብ ሪሌሽንሽፕ መለስ መለስ እያለ ይገኛል ከተወሰኑት ጋራ ለእኔ አሁን ፐርሶና ከሀይሉ ጋር እንገናኛለን ከኪሩ ጋር እንገናኛለን ጆኒም አለች ሄዋን ያው አልበም እየሰራ ነው ሌላ የለን የለ ከዛ በኋላሁን ሌላ የሚቀጥለውን አልሆን ጀምረናል ከአሌም ጋር እንገናኛለን አሉ መቼም ቢሆን ቤተሰብ ነን እኛ ስራው ቀረ እንጂ እኛ ቤተሰብነታችን አንተው ኦኬ በጣም አሪፍ የእኔ ቫይብን እያደመጣችሁ ነው የምትገኙት አራዴ ፌም ዘጠና አምስት ነጥብ አንድ ላይ ነው ያላችሁት እንግዳችን ደግሞ ሚኪጃ ነው ነው ሙዚቃ ጋብዘና ሚኪጃ አሁን ወደ መጨረሻ ላይ እያቀናበርካቸው ሙዚቃዎች አሉ የአዲስ ለገሰ ነው እሺ የአዲስ ለገሰ እበድሻል የተሰኘውን ሙዚቃ ሳምሪ ታዘጋጅልናለች በቃ ሙዚቃውን አድምጠን በድጋሚ እንገናኛለን አሁንም ከኔ ቫይብ ጋር ቆንጆ ጊዜ ይሆንላችሁ ከብዙ ስቃይ መከራ መሃል አግንቼሻለሁ የኔ ቫይብን እያደመጣችሁ ትገኛላችሁ የአዲስ ለገሰን እወድሻለሁ የተሰኘውን ሙዚቃ ጋብዘናችሁ በድጋሚ ተመለስን የዛሬ እንግዳችን ሚኪጃ ነው ነው ሚካኤል ሀይሉ በጣም ብዙዎቻችን የምንወደው የምናከብረው ድንቅ አቀናባሪ ብዙ ቦታዎች ላይ ብዙ ስራዎችን የሚሰራ ወደፊትም በጣም ብዙ ሰዎች ገና ብዙ ነገር የምንጠብቅበት አቀን አዋሪ ነው እንግዲህ እስከ ዘጠኝ አብረናችሁንን ስቱዲዮችን እንዴት አገኘው ግን ሚኪ ጃ ማን የሰራው ይህ በጣም ነው የሚገርም በደንብ ነው በቃ ውስጡ አንደኛ ነው ድምጹ ንም ድምጹ ነው የወደድኩት ከአፔራንስ ምናም ብዙ እኔ ለዛ ቦታ ያለኝም ግን ይመስላል የእኔ እኔም የሰራውት እንደዛ መሰለብኝ በኋላ አሁን የዚህን ድምፁን ግን ስሰማው ግን በጣም ፕሮፌሽናል ነው አሪፍ ነው እና የሰራው ሰው ሊደነቅ ይገባል እጅግ አድገ እናመሰግዳለን እንግዲህ ባራዳይፍ ወይምስ ነው ጥያቄዎቻችን ደግሞ እንቀጥላ ተሙሻ እሺ ፕሮዲሰር አለ ፕሮዲሰር ነ የዜማ ደራሲና አቀናባሪና ኪቦርዲስት ና ጊታሪስት በጣም ብዙ እና እነዚህን እንዴት ማቻቻል ይቻል ይሁን እንዴት ካቸው ስራው ያስገድዳሉ ጊታር ጊታርን በለይ ጊታርን ዘርጫለሁ ኪቦርድ ምናምን ግን ያው ማቀናበር ስትገባ ቤሲክ ነገር ነው ኢንፋክት እኔ የሙዚቃ ትምህርትቤት ውስጥ እንኳን ብትሄድ ፒያኖን እንደ እንደ ሰከንደሪ ግዴታ ትማራለ ምክንያቱም ለሁሉም ኢንስትሩመንቶች እንደ ሚዲየተር አድርገው ይወስዱታል ገባ መሀል ላይ ለሁሉም ቅርብ መሆን መቻል መቻለለብ ሰው ሁሉም መግባባት አለበት አይደል ሶ ኪቦርድ ኢዝ ኢዚየር ሶ ኪቦርድ ፒያኖ ቤሲክሊ አንድ አይነት ናቸው ኮንሴፕቱ አንድ ነው ስለዚህ ሙዚቃ ለማቀናበር ኔሴሰሪ እዛ ላይ መስራት ግድ ነበረብኝ ያውም ጎበዝ አደለሁም በጣም ጎበዝ የምትለኝ ኪቦርዲስት ሆናሁን አደለሁም ለየጊታሪ ላይ የሰጠውትን ኤንፋሲስ ለሌላ ነገር አልሰጠውም። ግን ኪቦርድ ብቻ አይደለም ድራም እጮት ቤይስ ቤስ እጮት አለው ሁሉንም እቀዳለሁ ራሴ ጋር ፐርካሽን እጮት ራሴ እቀዳለሁ ነባ ያ ቅንብሩስ ስትሆን መሳሪያ ተጫዋች ያን እኔ በጀመርኩበት ጊዜ እንኳን አሁን መሳሪያ ብዙም የሚጫወትልኝ ሰው አልነበረም ለምሳሌ ቤሲስ ጊታር ፈልጋለሁ ነገር ግን ቤሲስት በቀላሉ አላገኝም ወይም ድራመር ፈልጋለሁ ድራመር ላላገኝ ይችላለሁ ስለዚህ ራሴ ማሰብ አለብኝ ሶ ከችግርም የመጣ ነው ግን አትሊስት ቤሲክ የሆነ ነገር ግን አቃለሁ አሪፍ በኢትዮጵያ ታሪክ ውስጥ እንግዲህ ብዙ ባንዶች አሉ ና ጃኖም አለ አይቤክስ ዳህላክ ሌሎችም አሉ ና በጣም የምትወደው ባንድ ቱ ነው በኢትዮጵያ በባንድ ደረጃ ካልከኝ ኦነስትሊ የኢትዮጵያ ያው ዩ ኢትዮጵያ ውስጥ የጃነር ስንጠቃ አልገባ ነው ገናል እንትን ጃነር እንትን ጃነር እንትን ጃነር አርለም ብሄር ነው እኛ እንትን እንትን ብሄር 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 ሙዚቃ ብሄር ሙዚቃ ነው የምናቆኛ እንጂ እንደ ዣነር ግን የለም ያ ገና አልተወለድም ወይ የውጮቹን ካልኮረጅን መስተቀር ማለት ነው ሰው ለእኔ ያለው ፖፕ ሙዚቃ ነው ፖፕ ነው ያለው ኢትዮጵያ ውስጥ ሁሉም ሰው የሚስማማበት ፖፕ ሙዚቃ ነው ያለው ሶ ምንድን ነው የሚሆነው ለእኔ ሮሃ ነው ሮሃ ነው ምክንያቱም በጣም ረጅም አመት ነው ሁለት ኦልሞስት ሁለት ጄኔሬሽን ሙሉ በጣም ስሜት የሚሰጡ ዘፈኖችን በጣም በውስን መሳሪያዎች በጣም በስታይል በምን በምን በጣም ተገድበው ነገር ግን ሙሉ ህይወታቸውን እንዳለ እዛ ላይ የሰጡ ሰዎች ስለነበሩ ካሽዳይት ዳይት ሰላም ስዩም ያሪድ ተፈራ ኤልያስ ድራም ጆቫኒ ሪኮ እነዚህ እነዚህ ሁሉ ሰዎች ና ሳክስፎን ስምሆን ምናምን እነሱ ተክለ ተስፋ ስኪም አለበት እነሱ ሁሉ ለረጅም አመታት የምትወዷቸውን ሊትራሊ እርግጠኛ ሆንበት በጣም ብዙ የምትወዷቸውን ኦልዲስ ተብሎ የሚተሰማቸውን ዘፈኖች በጠቅላላይ የሰሩት እነሱ ናቸው እነሱን ካላደነግ ታሪያ ማን ልታደግ ነው ስለዚህ ሮሀ በጣም አሪፍ ከአራቱ ጃኖ ከአራቱ የቱን በጣም በይበልጥ የምታደንቀው አለ ከአራቱ ማለት አራቱ እስከ ስብስብ ውስጥ ማለት ነው ዘፋኞች አሉ አለ ድምፃያኖ ድምያ ጃኖ ባንድ ባይ ወይ ድምፃያኖቹ ብቻ አይደሉ ድምፃያኖቹ ድምፃያን ናቸው ስራቸው በጃኖ ውስጥ ስለዚህ ድምፅም አንድ ኢንስትሩመንት አይደለም አይደል ልክ እንደ ጊታር ጊታር ድምፅ አለው ቤዝ የሚለየው ካላት ያወራል እንጂ ሴም ቲንግ ኢንስትሩመንት ነው እሱም አይደል ባንድ ውስጥ የነበሩት ሙዚቀኞች በሙሉ የባንዱ እኩል እንትኖች ናቸው ፊት ለፊት ዘፋኞቹን የምናስቀምጥበት ምክንያት ቃላትን ስለሚጠፉ ነው እነሱ የሚለያቸው ከሌላው ኢንስትሩመንት በዛ ነው ድምጽም አንድ ኢንስትሩመንት ነው ልክ ጊታርም አንድ ሌላ ተራ ኢንስትሩመንት ነው ቤስ ተራ ኢንስትሩመንት ነው ድራም ተራ ተራ ነው እኩል ነው ግን ስሜት ለማስተላለፍ ቃላት ይፈለጋሉ ቃላቶቹን እነሱ ናቸው አሽሙኑ ነው የሚያወጧቸው ሰው ማን ፍራንትማን ስላደረግ ናቸው ነው እንጂ በአንዱ አራት ብቻ አይደሉም ስለዚህ ኮምፔር ካደረግን ሙሉ አስራችን ነውከስሩ ውስጥ ሙዚቀኞች ኪሩቤል ተስፋይን በጣም አደንቋለሁ ኪሩቤል ተስፋይ ኪቦርድ በጣም ነው ማደንቀው ከሁላችንም በአንድም በአይምሮ ሁለትም በብስለት በሙዚቃ እውቀት ከሱ ሁሉ ደግሞ በላይ ደግሞ ራስን ራሱን ዝቅ አድርጎ ብዙ ነገር እያወቀ ነገር ግን ራሱን እንደዚህ አድርገው ለሰው በተለይ ለባንዱ የከፈለ ሰው ነው ከሙዚቀኞች ውስጥ ካየሁት ስ ኪሩ በጣም ትናል አርገዋለኝ ሌላ የገዛ ጓደኛ ያይሉን ነው ሁለቱም በጣም ትን አረጋቸዋለሁ ከሁሉም እንትና ብዬ ል ሰው የለም ግን በእኔ እይታ ውስጥ አንኳር የሆኑ ነገሮችን አድርገዋል ብዬ የማወራው ወይም መስዋእትነት ከፍለዋል ብዬ የማወራው አንድ ሀይሉ ኪሩ ሳሚ የጃኖ የመጨረሻው ሌት ማናጀር ጥሩ ነበር እሱ ብዙ ብዙ ከኔ ጋር አንስማም ግን እሱ ብዙ ነገር ያደረጉ ናቸው በጥበብ ደረጃ ግን ከመጣ ግን ከሁላችንም በሙዚቃ ክህሎትም በምንም የሚበልጠው ኪሩል ሚጠነክረው ከሙዚቃው ደግሞ ትንሽ ወጣ ንብልና ምን ያዝናነዋል ከሙዚቃው ውጪ ደግሞ እግር ኳስ አለ ሌላም ሌላም አለ ነው ሳድሊ እኔ ብዙ አልወጣ ከስቱዲዮ ወደዛ ወደ ውጭ ምናም ምናምን የሚል ይሄ ላይፍ ወርክ ባላንስ ከባድ ነው እኔ ጋራ ብዙም ጊዜ ስራ ላይ ነኝ በፊት ብታይቀኝ በቃ ሀንጋውት ማድረግ ፍሬንዶች ጋር ወይም ደግሞ ፊልም ማየት ወይም ምናምን ነው ምልህ አሁን ትርፍ ጊዜ ካገኘኝ ከቤተሰብ ጋር መሆን ንፈልገው ምን ያዝናባለቤቴ ጋር መሆን ንፈልገው ወደ ውጭ መውጣት ክለብ ምናምን ምናምን ወይ ሌላ ፊልም ምናም ምናም እንደድሯአለሁ አሁን ከልጄ ጋር መሆን ንፈልገው ያሰ ምን ያዝናና ለ አንድ ላይ ከቤተሰብ ጋር ስታሳልፍ የሆን የሚያዝናና ነገር አለ ልጄ ማየት በቃ የምታረገውን ነገር ማየት እሱ ነው ያዝናል ወንድ ነው ሴት ልጅ ነው ያለገት የመጀመሪያ ልጅ ሴት ናት ደስ ይላል በጣም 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 አንተ ሰርተ ደግሞ የተለያዩ በጣም ብዙ በርካታ ስራዎችን ሰርታል እና እንደው ስትሰማቸው ምን አይነት ስሜት ይሰማል ከሰራ ያላቸው ድምፃዊያኖች ምን ስሜት ይሰማል አዎ ሌላ ቦታ ሌላ ቦታ ሌላ ቦታ ብስት ነው ምለው በሁለት ምክንያት ደስ ይለኛል ምናምን ብዬ ልፎገር አልፈልግም ምክንያቱም ስላሉነ እንደዛ ስህተቶቼን በደንብ ግልጽ ብሎ ምሰማው ከተለቀቁ በኋላ ነው ማለት ይቻላል ና ምን አለበት አሁን ብቻ ባስተካክላት ምን ችግር ነበረበት ምናምን ላሉ አንዱ ስ ነው ሁለተኛው ህዝብ ጋር ያለውን ሪስፖንስ ስመለከት ነው እኔ አንዷን ዘፈን ለመስራት የፈጅዋትን የተከተከትኳት እንዱላ ሰው የሚያዳምጠው ላይክ ለስድ ሶስት ከዛ ሰምቶት እዛ ስቱዲዮ ውስጥ ብቻ አይደለም ዘፋኞቹ ያቺን ዘፈን ለመስራት የሚያወጡት ገንዘብ የዜማ ደራሴዎቹ የሚያጠፉት ኤነርጂ ያልተኛንባቸው ለሊቶች ምናምን እነዛ ሁላ ነገሮች ለኦዲንሱ ምንም ቦታ የላቸው ኦዲንሱ የሚሰማው ኦዲንሱ ዘፈኑን ሲሰማ ምን አይነት ስሜት እንደሰጠው ብቻ ነው ፊልም ያደረገው እንጂ ለነዛ ሙዚቃዎች ምን ምን እንደተደረገ ምን መስዋዕትነት እንደተከፈለ ቢያቀው አያቅም ቢያቀው በእውነት ፕራይቬት ፕሌኑ ነው ይገባቸው አሊል ነበር ግን የለም እና ያቺ ያቺ ትንሽ እንትን ታረግ ዲፕሬስ ታደረገኛለች ቢያዩ ታሪፍ ነበር ላሉ ስቃዩ ብዙ ነው ፊትስ ሚኪ ከባንድ ነው የመጣው ጃኖ ሌሎች የኔ ዜማ ባንድም ጸራለ ሌሎችከዳይት ጋር ሌሎች ሌሎችም አሉ እና እንደው በራስ ቅርጽ የራስን ባንድ ይዛ መምጣት አለማ አለ አስር ዳቦ ከመላስ አንዷ አንቀር ጥፋርጎ መብላት የሚባል ነገር አለ አሁን ለጊዜው እንትኔን መርጫ የራስ የራሴን መንገድ ይዣሉ ቅንብርን መተው አልፈልግም ሌላ ነገር ውስጥ ልግባ ስትል ብዙ እንደ ነገርኩ ነው ምስራን የምታከብረው ከሆነ ዴንድ ኦፍ መከፈል ያለበትን መስዋትነት መክፈል አለብ ያ የምትከፍለው መስዋዕትነት ሼር እያደረግክ ግን ከሆነ ግን እኩላር አይሆንም ስለዚህ ያን ያህል አሪፍ አቶ ነው አሪፍ ለመሆኑ የምትፈልግ ከሆነ አስር ዳቦ ከመላስ አንዷን አንቀር ጥፋ አርገ ብላ ፎከስ ማድረግ ፖንቱ ነው ስለዚህ ቅንብሩ በአንድ ጨት አለ ከሆኑ የተጨትኩ ነው ግን ወጣ ገባ የስፖርት ምናምንም ስለሌለችኝ ገር ተጎልቶ ከሟል ወጥቶ ትንሽ ትንሽ መጫወት ይሻላል በሚለው በሳምንት ሁለት ቀን በሳምንት ሶስት ቀን ምናምን ጨታል ሪከርዲንግ ላይ ነኝ ስትለኝም ነበረ እያናገርኩ ና እንደው ከዚህ ስዋላስ ምንን ጠብቅ አዳዲስ የሚወጡ የናብነት የነ ሚካኤል በላይ ናለ ሚካኤል በላይ ነ ናፍቀውናል በጣም የማቴ ያስተፈራ ማለ ማቴማቴ እንኳን ማስተር ወስዷል ጨርሰናል አልበሙን ፕሮሰሱ እንዳለ ጨርሶ የት ጋር እንደደረሰ አላቅም አሁን ትንሽ ራቅ ብሏል ሚኪን የዘራን ነው ብዙ ብዙዬ ደምሴ ፍራዲስ ነቃ ጥበብ ሸንዳኝ ሀይሉ ወይ እነዚህ ከሚታወቁት ከትልልቆቹ ውስጥ ጋር ከእኛጋደሙ ካሉት መሳይ ተፈራ አዲስ ለቀሰ ሄዋን አለች ሀይሉ አለ አረ በጣም ብዙ ሰውን ያለው ማን ማስተዋል እያዩ የሺ ደመላሽ ባልበም ደረጃ ነ የሺ ደመላሽ በጣም ብዙ አርቲስት አለ በቂ ነው ችግር ለ ሀና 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 ግርማለች ደርሷለች ብዙ ነው ጓደኞቼም አሉ አብረኝ የሚሰሩት ሙዚቃ አቀናባሪዎች ጓደኛ ያለ ታምሮ አማረ እሱ አለ እሱም በደንብ አሁን እየጎለበተ እየመጣ በጣም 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 ባይለኛ ፍጥነት እየመጣ ያለ ልጅ ነው ጎበዝ ነው እሱ ካሙ አለ ብዙ ነን አሁን ሰብሰብ ሰብሰብ እያለ ነው እርስ በርስን በደንብ ኮሚኒኬት እያደረግ ነው የተገናኘ ነው እርስ በርስ አቀናባሪዎች እርስ በርስ ትንሽ ትንሽ መደጋገፍ ምናም ጀምረናል ለብቻ ተደባብ ቀን ሳይሆን እንተጋገፋለን ነው አሁ መች ይወጣል የሚለው ና በጣም የሚያጓጓይ በተለይ ሚካኤል በላይ ነ በጣም ትላለን ነው ሚካኤል በላይ ነ ይመስለኛል የሚቀድመው ምክንያቱም ብዙ መስመሮችን ጨርሳ ነው ብዙ ማለቅ ያለባቸውን ነገሮች ኦልሞስት አጠናቀን ጨርሰናል ከእሱ ውጭ ዳይት መለስ አለ ዳይት መለሰን ዳይት መለሰን ይመጣል በቅርቡ የሆነት ዳይት መለሰ በቅርብ ይመጣልሳኞሰላይ ነበርዳይት መለስ በጣም ኢሞሽናል የሚያደርገኝ ሰው ነው ና በጣም ነው ሞ ዛሬ ራሱ ማለት ነው በርዝ ዳል ዛሬ በጠዋት ፌስቡክ ላይ ስጋው የመጀመሪያ ስሬ ለእሱ በርዝ ዴዎች መላክ ነበር ስለዚህ ለዳዊት መለሰም እንግዲህ እንኳን ተወለድ ሀፒ በርዝዴ ጋሽ ግን ዋናው በቃ እሱም አሁን ከስንት አመታት በኋላ አራት አመት አልማ ማወጣለ ካሊ አራት አመት እኔ እንኳን ካወቅኩ ማለት እኔ ጋራ ስንሰራ ሁለት አመት ከምናምን ጨርሰናል የቀረው እንዳለ አበጋዝ ጋር ነው ያለው እና አንድ ሌላ ጓደኛ ሌ አቀናባሪ ብሩካፎርቅ ይባላል ሌላ ጀት ልጅ እሱም አለ ብቻ ኮሌክቲቭሊ አብረ ነው የምንሰራው ሰው በመጨረሻ በማስተላለፍ የምትፈልገው መልእክት ካለ ማመስገን የምትፈልገው አካል ካለ እናመስገንና ሰአታችንም ስላለቀ እንሰንባበት ያው እንግዲህ እስትንፋስ ለሰጠኝ ፈጣሪ ነው መጀመሪያ ማመሰግነው የሁሉ ነገር ባለቤት እሱ ስለሆነ እግዚአብሔር ነው የማመሰግነው ከዛ ቀጥሎ እንትናን ከእንትናን እንደዚህ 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 ብ ማንንም አለይም ሁላችሁም ታቃላችሁ ነው ምላቸው ለሁሉም በእኔ ህይወት ውስጥ ምን አይነት እጅ እንዳላችሁ ታቃላችሁ በእኔ ህይወት ውስጥ ለሁላችሁም እድሜና ጤና ይስጥልኝ ይላለው እንግዲህ በዋነኝነት ግን የኢትዮጵያ ህዝብ እግዚአብሔር ነው መስራት እንዳለብኝ ሰርቻለሁ ብዬ አላምንም ገና ይቀረኛል ብዙ ነገር ግን እንደዛም ሆኖ ለተሰጠኝ ትልቅ ክብር ና ለተሰጠኝ ሞራል የኢትዮጵያን ህዝብን በጣም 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 አርቅ ያመሰግናል ተሰብሬ ያመሰግናል እኛም ደግሞ አክብረህን እዚህ ስቱዲዮ ድረስ እንግዲህ በጣም ቢዚ ነው ሰዓት ስኬጁል አክብረህን እዚህ ስቱዲዮ ድረስ መታ ደግሞ ኢንተርቪው ስለሰጠህን እጅግ አድርገን እናመሰግናለን እንዳከበርከን እግዚአብሔር ያክብርልን በጣም አሪፍ አድማጮቻችን እያደመጣችሁን ስለነበረ እጅግ አድርገ እናመሰግናለን ስለ ደበላችሁልን ስለ የዛሬ እንግዳችን ሚኪ ነበረ አርብ ስምንት ሳ ሲል እንገናኛለን መልካም ቀን ይነላችሁ ቻ የኔ ባላዳ ፌም ዘጠና አምስት ነጥባል